ጨምታ ሶስተኛው የጉዳያችን ትንሽ የሚያስደነግጥ ይመስላል። እኔ እንደዛ ነው የተሰማኝ ራስን ሳይው በአየር ንብረት ለውጥ ምክንያት ህዳሴ ግድብ ሊናድ የሚችልበት አጋጣሚ ብዙ ነው ነው የሚለው እና እንዴት ነው ይሄ ነገር? አዎ እንግዲህ በነገራችን ላይ ከዚህ ከኢትዮጵያ ህዳሴ ግድብ ጋር እንደዚህ ሟርት የሚያወሩ ጋዜጦችን መርጠን ምናመጣበት ምክንያት አንደኛ እስከምን ርቀት ድረስ ግብጾች ስለኛ እንደሚያወሩና ለኛ ያላቸው ጥላቻና መቀኝነት ምን ያህል ምን ደረጃ ላይ እየደረሰ መሆኑን ለማሳየት ነው እንጂ እስከዛሬ ድረስ ካወሩት ነገር ውስጥ አንድም ነገር ሆኖ ማያውቅም ሊሆንም አይችልም። ግን ምንድነው እነሱ ስለኛ የሚያስቡት ምንድነው የሚለውን ለአድማጮቻችን ለማሳየት ይሃል ነው እናመጣው። እና ዞሮ ዞሮ አሁን ርሱ ምንድነው የሚለው ባየር ለውጥ ምክንያት የኢትዮጵያ ህዳሴ ግድብ ሊናድ የሚችልበት አጋጣሚዎች ብዙ ናቸው ነው የሚለው። ይሄንን የጻፈው አዘማን የተባለ የግብጽ ጋዜጣ ነው። ኦገስት 11 2021 ከትላንት ወዲያ የተሰራ ዜና ነው ማለት ነው። ምንድነው የሚለው በአለም ዙሪያ እጅግ ፈተና የሆነ በመጣው ያየር ለውጥ ምክንያት የኢትዮጵያ ህዳሴ ግድብ ሊናድ ወይም ሊደረመስ የሚችልበት አጋጣሚዎች ብዙ ናቸው ሲል ለፍትህና ለማታዊ መብቶች የተመሰረተ ድርጅት አስጠነቀቀ ነው የሚል። በነገራችን ላይ ይሄ ድርጅት ማን ነው ስሙ ማን ነው የሚለውንም አልገለጹትም እና የገረመኝ ነገር ይሄ ነው። ይከተሉና የድርጅቱ ቃል አቀባይ ዘይዳን አልፈናኢ እንደተናገሩት ከሆነ የኢትዮጵያ ህዳሴ ግድብ አደጋ ላይ ሊጥሉ ከሚችሉ ምክንያቶች ውስጥ ከባድ ጎርፍ፣ የመሬት መንቀጥቀጥ ይገኙበታል ብለዋል። ሌላው የኢትዮጵያ ህዳሴ ግድብን እንዲናድ ከሚያደርጉ አስደሳች ዜናዎች ውስጥ ይሄው በጣም የሚገርመው ነገር ይሄ ነው። በጣም ያልኩ እንደሆነ ስሜታቸው እና ሌላው የኢትዮጵያ ህዳሴ ግድብን እንዲናድ ከሚያደርጉ አስደሳች ዜናዎች ውስጥ እንደሚታወቀው በኢትዮጵያ ፌደራል መንግስትና በትግራይ ተዋጊዎች መካከል እየተደረገ ባለው ጦርነት ምክንያት ከባድ መሳሪያዎች በአካባቢው እየተተኮሱ ስለሆነ እነዚህ ከባድ መሳሪያዎች ግድቡን ሊያፈርሱት ወይም ሊያዛቡት ይችላሉ ይላል። ሌላው ከነዚህ ከሚተኮሱት ሮኬቶች መካከል ምናልባት ይላል ደግሞ ምናልባት አንዱ እንኳን በስህተት ካረፈበት ግድቡ ይናዳል የሚል ተስፋ አለን። ተስፋለን እና እንግዲህ የጻፉት በዚህ መንገድ ነው። እንግዲህ ምሁር ተብለው ነው እንደነዚህ አይነት ነገር የሚናገሩት። ጋዜጣው ራሱ እንግዲህ ለሰባዊ መብት የተቋቋመ ለፍትህ እና ለልማታዊ መብቶች የተመሰረተ ድርጅት ነው ይሄን ያለው ይላሉ። ግን ድርጅቱ ማን እንደሆነ በይፋ አይናገሩም። ሌላው በጣም የሚገርም ምንድነው እኔ በጣም አንዳንድ ጊዜ እውነት ለመናገር ምርር ብሎኝ ጭምር ነው የምናገርና የግብጾች ልክ ያጣጥላቻ በኢትዮጵያ ላይ እንግዲህ ከሰው ተራ ሁሉ ያወጣቸው ነው እውነት ለመናገር። አንዳንድ ጊዜ ሰው እኮ ምታከብርበት ልክ አለ። ሰው ሲያከብር ሰው ራሱን ሲያከብር እስከ መጨረሻው ድረስ አብረ ልታከብሮ ትችላለ። ግን በዚህ አይነት መንገድ እጅግ የወረደ አስተሳሰብ ይዘው እየመጡ ይሄንን የወረደ አስተሳሰባቸውን ደግሞ የጋዜጠኝነት ህግና ስነ ምግባር ሳይከበር ዜና ነው ተብሎ መረጃ ነው ተብሎ ጋዜጣ ላይ ሲወጣ የግብጽ የዜና ምንድነው ኤጀንሲያቸው ወይም ደግሞ ይሄ ቁጥጥር እንትናቸው ምንድነው የሚሰራው? አዎ እነት ነው ወይስ ጉዳዩ ከኢትዮጵያ ጋር ከተያያዘ ምንም ይሁን ምን ዝም ብላችሁ ጻፉት ምንም ችግር የለውም ብቻ ኢትዮጵያን የሚያተራምስ ነገር ይሁን ብቻ የኢትዮጵያን ክብርና ማንነት ዝቅ ዝቅ የሚያደርግ ነገር ይሁን እንጂ ጻፉት ምንም ችግር የለውም ተብሎ የተፈቀደላችሁ ጭምር ነው የሚመስለኝና ይሄ በጣም ያሳዝኔ ነው። ይሄንን ነገር መናገረው ኢትዮጵያ ውስጥ እየሆነ ባለው ነገር ሁሉም ደስታቸውን እየገለጹ ነው። በነገራችን ላይ በተለይ አሁን ሰሞኑን ያንዳንድ የቴሌቪዥን ጣቢያዎችን እያየሁ ነበርና ስለ ኢትዮጵያ ክርክር ሲያደርጉ ሁሉም ግብጻውያን አሁን ኢትዮጵያ እየሆነች ያለችበት ሁኔታ ኢትዮጵያ ልትፈርስ ነው፣ ምንም አይዟችሁ፣ ምንም ችግር የለውም፣ በቃ በደስታ እየፈነደቁ ነበር ሲናገሩ የነበረው። ሰው ሰውን እንዴት በዚህ ልክ ይጣላል ብለ እንድጠይቅ ያደርጋል። ምንም ቢሆን እኮ ሰዎች ነን። እንዴው የኢትዮጵያ ህዳሴ ግድብ እንደማይጎዳቸው ያውቁታል። ምቀኝነት ነው ከነሱ ጋር የሚያያይዘው ምንም ነገር የለም። ለዚህ ትልቁ ማስረጃ ደግሞ ሰሞኑን እየሆነ ያለው ነገር በራሱ በቂ ማስረጃ ነው። ግብጾች ውሃ ምናልባት ሊያንሰን ይችላል ብለው ፓርላማ ድረስ ህግ አጽድቀዋል። በነገራችን ላይ ምናልባት ከዚህ ጋር በተያያዘ ደግሞ በኋላ የምናነሳው ነገር አለ። ግን ፓርላማ ላይ ድረስ ሄደው ውሃ የሚያባክን ሰው እንዲቀጣልን ብለው ህግ እንዲወጣ ያስደረጉ ሰዎች ውሃ ያንሰናል ብለው ነገር ግን አሁን ሰሞኑን የሰማነው ነገር ደግሞ ሰደላ አለ የሚባለው ግድባቸው በውሃ በጎርፍ በጣም እየጨመረ ስለሆነ ስላሰጋቸው እያስተነፈሱት ያለበት ሁኔታ ነው ያለው። እስከዚህ ድረስ ነው ኢትዮጵያ ህዳሴ ግድብ እንደማይጎዳቸው ያውቁታል። ያሸባሪው ህዋትና ያሸባሪው ኦነግ ሸኔ ጋብቻ ደግሞ
በጣም አስደስቷቸዋል። እንደው በዚያ አጋጣሚ ላንሳው ብዬ ነው። እንደው ምን አሉ ብዬ ስምምነቱን በተመለከተ ምን ጻፉ የሚለውን ስመለከት በጣም በደስታ ፈንድቀዋል። ግብጾች በጣም ያስፈነደቃቸው ነው። ኦነግ ሸኔም ሆነ ያው አሸባሪ ህወሓት እንግዲህ ሁላችንም እንደምናውቀው ሁለቱ ከዚህ በፊትም አብሮች ይሰሩ የነበሩ ናቸው። ኢትዮጵያ ለማፍረስ ነው እየሰሩ ያሉት። የሚገርም ነገር ደግሞ ሁለቱም ካይሮ ቢሮ አላቸው። በነገራችን ላይ ግብጽ ደግሞ በተደጋጋሚ በግልጽ በመሆራኖቹ አማካኝነት በመንግስት በኩል በይፋ ባይሆንም ግን የግብጽ መሆራኖች በተደጋጋሚ ይሉት ምንድነው ኢትዮጵያን እናፈርሳታለን፣ ስናፈርሳት ደግሞ ከውስጥ ያሉ ኃይሎችን በማነቃነቅ ሰላሟን እንዳታገኝ እናደርጋታለን ብሏል። ባለፈው እንዲያውም በግልጽ ከተናገሩት ነገር ውስጥ ዶክተር አብይ አህመድ ወደ 100 ተናንሽና መካከለኛ ግድቦችን እንገነባለን ብለው በተናገሩ ጊዜ ኦነግ ሸኔን እናንቀሳቀሳለን፣ ትግራይን እንደግፋለን፣ ቤኒሻንጉል አካባቢ ያለውን ንቅናቄም እንደዚሁ ተጠናክሮ እንዲሄድ እናደርጋለን፣ ኦጋዴንም ጭምር እንደዚሁ እናደርጋለን ብለዋል። ስለዚህ በእነሱ ድጋፍ የመጡ በተለይ ደግሞ ትግራዮች ደግሞ ምንም ጥርጥር የለውም አሸባሪ ህወሓት ቡድን በግብጽ እርዳታ እንደሚያገኝና ከግብጽ ድጋፍ እንደሚያገኝ ይሄ የሚያጠራጥር ነገር አይደለም። ሌላው ይሄ ኢትዮጵያ ህዳሴ ግድብንስ እንዴት ይሄን ያህል ጠሉት የሚለው ጥያቄ በጣም ነው እንግዲህ የሚገርም። ድንበር የዘለለ ጥላቻና ምቀኝነት ነው። ባለፈው ከቁጥጥር ውጪ የሆነች ሳተላይት በነገራችን ላይ ተዚህ ከሆነ ምናልባት አንድ የቻይና ከቁጥጥር ውጪ የሆነች ሳተላይት በህዋ ላይ በጣም እየተንከራተተች በነበረበት ጊዜ በኢትዮጵያ ህዳሴ ግድብ ላይ እንዲወድቅ ጾለት የተቀመጡ ሰዎች ናቸው ግብጾች ማለት። ይቺ ሳተላይት በኢትዮጵያ ህዳሴ ግድብ ላይ ብትወድቅ ምን አይነት ጉዳት ያመጣል ብለውም ደግሞ አንድ ፕሮፌሰር ፋሩቅ አልባዝ የሚባለውና አንድ ግብጻዊ ፕሮፌሰር ጠየቁት። ይሄን ላለመመለስ ብሎ ዳርዳር ይያለ አምልጦ ሊሄድ ሲል እንደገና አጥብቆ ያዙት። እኛ የጠየቅነስ በኢትዮጵያ ህዳሴ ግድብ ላይ ቢወድቅ ምን ይመጣል ብለን ነው የምንጠይቀው ያሉትና በጣም ይገርም ነው። በነገራችን ላይ የኢትዮጵያ ህዳሴ ግድብ አሁን እነሱ እንደሚሉት በዚህ ባየር ለውጥ በመናምን እንኳን ባየር ለውጥ አይደለም በመሬት መንቀጥቀጥም እንኳን እንትን ቢል ነገር አይደለም። እንትኑ ይዞታው በጣም በጠንካራ ሁኔታ የተሰራ ነው። ይሄንን ዓለም አቀፍ ቁናም ያለው ነው። ግን የሚገርም ነገር ምንድነው እንግዲህ ባየር ለውጥ ምክንያት ከሆነ የሚፈርሰው ሌሎች ግድቦችስ የሉም ወይ የሚፈርሱ? በተለይ የነሱ ሰደላሊ የሚባለው በ1960ዎቹ ዓመተ ምህረት በጣም የቆየ ግድብ አላቸው። ባየር ለውጥ ምክንያት ግድብ መፍረስ ካለበት ቀድሞ መፍረስ ያለበት የነሱ የቆየው ግድቡስ አይደለም ወይ? የኢትዮጵያ ብቻ ነው የሚፈርስ? ሌላው ይሄ ንፋስም ጎርፍም ያየር ለውጥም የመሬት መንቀጥቀጥም ከባድ መሳሪያም ሲተኮስ ሁሉም ነጥለው የኢትዮጵያ ህዳሴን ግድብ ብቻ ነው ማለት ነው የሚያፈርሱት? እና በጣም የሚገርም ይሄን ሲሉ አያፍርም ወይ ነው? ያሁን በጣም የሚገርም ነገር አያፍርም ወይ? ይሄን ሲሉ ስንሽ ማሰቢያ ያላቸው ወይ ብለ እንድትጠይቅ ያደርጋል። ሌላው በኢትዮጵያና በትግራይ ተዋጊዎች መካከል ጦርነቱ በዛው አካባቢ እየተጠጋ በመጣ ቁጥር ከባድ መሳሪያ ሲተኮስ ግድቡን ያናጋዋል አሉ። እና ደግሞ በጣም የሚያሳዝነው ነገር ደስ የሚለው ዜና ብለው ነው ይሄንን የዘገቡት። ይሄ ደስ ይላል ወይ? ሌላው ግድቡ ቢናደ ለሱዳን አያስቡም ወይ? እንደው እነሱ እንደሚሉት ግድቡም ተናደን በል። ከዚህ በፊት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ በኢትዮጵያ ህዳሴ ግድብ በግብጽ ላይ የሚያመጣው ችግርም ተጽዕኖም የለም፣ ግን እንደው በወንድሞቻችን በሱዳኖች ላይ ግን ችግር ያመጣል ብለው ነበር። ያንንስ እረስተውት ነው ወይ? የኢትዮጵያ ህዳሴ ግድብ ቢናድ ቀድሞ አደጋ የሚደርስበት ሱዳን አይደለም ወይ? ከሱዳን ጋር እንግዲህ ወዳጅነን ብለው ብዙ አይነት ስምምነቶችን ፈርመው የአንድ ሳንቲም ግልባጭነን እያሉ ያሉበት ሁኔታ ላይ እንዲህ አይነት ነገር ማሰብስ ትክክል ነው ወይ? ሌላው በስህተት እንኳን ቢወድቅ ሮኬት ቢወድቅ ይላሉ። እንግዲህ ይሄ በነገራችን ላይ ይሄ ቀልድ ሊመስለን አይገባም፣ ምክንያቱም በዛው አካባቢ ጦርነት ቢካሄድ እነማንን ሊያሰልፉ ይችላሉ የሚለው ነገር በደንብ መታሰብ አለበት። ቤኒሻንጉል አካባቢ ምን ለማድረግ አስበዋል የሚለው ነገር በደንብ መታየት ያለበት ነገር ነው። ደግሞስ በስህተት እንኳን ቢወድቅ የሚለውን ምን አመጣው የሚለውን ደግሞ ቆም ብለን ማሰብ አለብን። በስህተት ነው ወይ የሚተኮስ ነው ወይስ ከተተኮሰ በኋላ ወደ ኢትዮጵያ ህዳሴ ግድብ በስህተት ነው ለማለት የተፈለገ ነገር አካሄዳለው የሚለው ነገር ይሄ በደንብ መታሰብ አለበት። በነገራችን ላይ ይሄ እንግዲህ ሲያምራቸው ይቀራል እንጂ እነሱ ኢትዮጵያን ያፈርስልናል ያሉት አሸባሪው ቡድን ራሱ ህወሓት በአሁኑ ሰዓት እየተደቆሰ መሆኑን የሚያሳዩ መረጃዎች ናቸው እየወጡ ያሉት። ተስፋቸው እውን አይሆንም፣ አይሳካላቸውም። ኢትዮጵያ ትቀጥላለች፣ ኢትዮጵያ ትበለጽጋለች፣ ኢትዮጵያ ታድጋለች። እነሱ ግን አውርተው ባዶ ሜዳ ላይ የሚቀሩ መሆናቸውን ግን መታወቅ አለበት። በጣም በጣም አራተኛው ነጥባችን በኢትዮጵያ ህዳሴ ግድብ ዙሪያ አዳዲስ ክስተቶች የሚል ነው።
ከፊተኛው ጋር የሚቀራረብ ነው ይሄኛውስ? አዎ ተቀራራቢ ነው። በኢትዮጵያ ህዳሴ ግድብ ዙሪያ አዳዲስ ክስተቶች አሉ ነው የሚለው። በግድቡ አካባቢ ጭስ እየታየ ነው ይላል እንግዲህ። ስለዚህ ኦኬ ኃይል ያመነጨም ይችላል ጭስ እየታየ ነው ይላል አልፈጅር ይላል። ኦገስት 11 የተሰራ ነው የግብጾች ጋዜጣ ነው ይሄንም የጻፈው። ግብጽን ሱዳንንና ኢትዮጵያን ሊያስማማ የሚችል ፍትሃዊ የሆነ ስምምነት ይኑር የሚለውን ጥያቄ ኢትዮጵያ ወደ ጎን በመተው የተፈጠሩ ግብግብና አለመግባባት ባለበት በአሁኑ ሰዓት በኢትዮጵያ ህዳሴ ግድብ አካባቢ አንዳንድ አዳዲስ ክስተቶች እየተስተዋሉ ነው ይላል። ምንም እንኳን ባለፈው ወር የጸጥታው ምክር ቤት በኢትዮጵያ ህዳሴ ግድብ ዙሪያ ስብሰባ መቀመጡ የሚታወስ ሲሆን ነገር ግን እስካሁን ምንም ውሳኔ አላስተላለፈም ይላሉ። ኢትዮጵያ የህዳሴ ግድቡን እንደ ኢሮፓያን አቆጣጠር በ2011 መብራት ለማመንጨት በሚል የጀመረችው ሲሆን በ2015 ሶስቱ ሀገሮች አጠቃላይ የሆነ ስምምነት ላይ እንዲደርሱ የሚል ሐሳብ ቢኖርም ሶስቱ ሀገሮች ግን እስካሁን ምንም አይነት ስምምነት ላይ መድረስ አልቻሉም ነው የሚለው። ከዛ ኑስርስ የአልጄሪያ ሙከራ በሚል ደግሞ በዛው ከዛው ጋር በተያያዘ በኢትዮጵያ ሱዳንና ግብጽ መካከል በህዳሴው ግድብ ምክንያት እየተካረረ የመጣውን ልዩነት ለማጥበብና ለማቀራረብ አልጄሪያ በአዲስ ሐሳብ ለማነጋገር ሙከራ ላይ ናት ይላል። የአልጄሪያን የድርድር ሐሳብ ኢትዮጵያም ሱዳንም ግብጽም በአወንታዊ መንገድ ተመልክተውት የተቀበሉት መሆኑን ማሳወቃቸውን የአልጄሪያው ፕሬዝዳንት አብዱል መጂድ ተቡን ተናግረዋል ሲል ጽፏል። በሌላ ንዑስርስ ኢትዮጵያ ግድቧን ስራ ለማስጀመር 50 አመት ይፈጅባታል የሚል ንዑስርስ አለው በዚህ ጽሑፍ ላይ። ኢትዮጵያ ግድቧን ስራ ለማስጀመር 50 አመት ይፈጅባታል ይላል። ኢትዮጵያ አሁን በጀመረችው የአሞላል ስርዓት የምትቀጥል ከሆነ ግድቧን ሞልታ በመጨረስ ስራውን ማስጀመር የምትችለው ከ50 አመት በኋላ ነው ሲሉ በካይሮ ዩኒቨርሲቲ የውሃ ጉዳዮች መምህር የሆኑት መምህር ናዲር ኑረዲን ተናግረዋል ይላል። የኢትዮጵያ ህዳሴ ግድብ ማለት ቀላል አይደለም፣ እጅግ ግዙፍ ነው። 75 ቢሊዮን ሜትር ኪዩብ ውሃ የሚጠይቅ ነው። ስለዚህ በቀላሉ የሚሞላ አይደለም ይላል። ኢትዮጵያ በ11 አመቱ የህዳሴ ግድብ ስራ ታሪኳ ከ10 ቢሊዮን ሜትር ኪዩብ ውሃ በላይ መሙላት አልቻለችም ነው የሚለው። እንግዲህ ይሄን ስላልቻለች በ10 አመት ውስጥ 10 ቢሊዮን ከሆነ የሞላች በ50 አመት ውስጥ ነው ስለዚህ የምትጨርሰው የሚል ድምዳሜ ለመድረስ ያህል ነው። በሌላ ደግሞ እንትን ውስጥ ንዑስርስ ምን ይላል? በህዳሴው ግድብ አካባቢ የሚታየው ጭስ ምንድን ነው ይላል። በኢትዮጵያ ህዳሴ ግድብ አካባቢ ከባድ ጭስ እየታየ ነው በሚል አንዳንድ የማህበራዊ ትስስር ገጽ ተጠቃሚዎች ሰሞኑን በሰፊው እየዘገቡ መሆኑ ይታወቃል። የዚህ ጭስ መነሻም በአካባቢው የተነሳ ቃጠሎ ነው ሲሉም ተደምጠዋል ይልና ሆኖም እንደተባለው ጭሱ የተነሳው ከቃጠሎ ሳይሆን በክረምት ምክንያት የሚከሰት ጉም ወይም ጭጋግ መሆኑ ይቀልዳሉ ተረጋግጧል ነው የሚለው ማለት ነው። እንግዲህ አይ ቲንክ ቀደም እንዳልኩ ነው ከዚህ ከኢትዮጵያ ህዳሴ ግድብ ጋር የተያያዘ ነገር ይሁን እንጂ ማንኛውም አይነት ነገር ለመዛር ዝግጁ ናቸውና መጀመሪያ እነሱ ኢትዮጵያ ትፈርምልን የሚሉት ፍትሃዊ ሚዛናዊ የሆነ ህግ ነው ወይስ አስገዳጅ ነው የሚለው ነገር ይሄ ሁላችንም በስፋት የምናውቀው ነገር ስለሆነ ብዙም የምንሄድበት ነገር አይደለም። መዋሸት ለምን አስፈለገ ነው? ፍትሃዊ ቢሆን ኖሮ ኢትዮጵያ ለምን አሻፈረኛለች? ኢትዮጵያ እኮ ከመጀመሪያው ጀምሮ ለፍትሃዊነትና ለጋራ ተጠቃሚነት ነው ግድቡንም የሰራችውና እነሱ እንደሚሉ ሳይሆን ኢትዮጵያ ፍትሃዊ የሆነ ህግ አይደለም አልፈርምም ያለች። ኢትዮጵያ አልፈርምም ያለች ምንድነው? ኢትዮጵያን አስገድዶ ልማቷን እንዳታጠናክር የሚያደርግ በአባይ ወንዝ ላይ ሌላ ተጨማሪ የልማት ስራዎችን እንዳትሰራ የሚከለክላትን ህግ ነው አልፈርምም ያለች እንጂ ሶስቱን ማህገሮች የሚያግባባ ፍትሃዊ የሆነ ህግ አልፈርምም አላለችም። ይሄ በተደጋጋሚ እንደነገር ስለሆነ ብዙም አንሄድበትም። ሌላው እስከዛ ድረስ ስምምነት ያልተደረሰው በማን ችግር ነው የሚለው ነገር እነሱ እንግዲህ እስከዛ ድረስ ምንም የተደረሰ ነገር የለም ይላሉ። ግን ማን ነው ችግሩ ካልን ድርድር በማቋረጥ አደራዳሪ ጨምርልን በማለት ጸጥታው ምክር ቤት ጉዳዩን በመውሰድ ዓለም አቀፋዊ ይዘት እንዲኖረው በማድረግ የማይጠየቁ ነገሮችን በመጠየቅ አብሮ የማይሄድ አጀንዳን ጭምር በመቀላቀል ለምሳሌ ሱዳን አሁን የሱዳን የድንበር ጉዳዩ ከዚህ ከኢትዮጵያ ህዳሴ ግድብ ድርድር ጋር አብሮ ይታይልኝ ብሎም ጠይቆ ያውቃልና ሌሎች አሁን ማላስታውሳቸው ከኢትዮጵያ ህዳሴ ግድብ ጋር የማይሄዱ አጀንዳዎችንም በመቀላቀል ሁሉ እንቅፋት ሲሆኑ የቆዩት እነሱ ናቸውና መልሶ ኢትዮጵያን ለመውቀስ የሚያደርጉት ነገር ይሄ ትክክል እንዳልሆነ ነው። ግን ይሄን በተመለከተ እንግዲህ በውጭ ቋንቋ የሚጽፉ የኛ ጋዜጠኞች እንደነዚህ አይነት ነገሮችን በስፋት ሊሄዱባቸው ይገባል። ይሄ የአልጄሪያ አዲስ ሐሳብ የሚባለው ነገር እንግዲህ ሳካለው የአዲሱ ሐሳብ ያው ሶስቱ ሀገሮች በቀጥታ ይገናኙና ይነጋገሩ ነው አዲሱ ሐሳብ።
ከዛ የተለየ ነገር የለውም ግን እነማን ተቀበሉት ያው የተቀበሉ ሱዳንና ኢትዮጵያ በይፋ መቀበላቸውን ተናግረዋል የግብጽ እስካሁን የተባለ ነገር የለም ግን የአልጄሪያው ፕሬዝዳንት ግብጽም ተቀብለዋለች ነው ያሉ ያሉት ሌላው ግን 50 አመት ያስፈልጋዋል የሚሉት ነገር ይሄ በነገራችን ላይ ለህዝባቸው አይዟችሁ ለማለት ይሄን አሁን ተረጋጉ በቃ ተረጋጉ ብዙም ያጣላ ነገር አይደለም አትቸኩሉ እኛንም አታቻኩሉን ቀስ ብለን እንፈታዋለን ምክንያቱም ኢትዮጵያ ዳሴ ግድብ ስራም ይጀምረው ከ50 አመት በኋላ ስለሆነ ብዙም ያስቸኩል ነገር የለም እስከዛ ድረስ ደግሞ የሚፈጠር ነገር ሊኖር ስለሚችል ተረጋጉ ለማለት ይሄን ነው ያመጡስ እንጂ ይቅርታው ደስ ለማናገር እንትን ለማለት አይደለም ይሄ ግንባታው ሙሉ ለሙሉ ካለቀ በኋላ ይሄን መነጋገርበት ጉዳይ ነው የሚሆነው እኔም ይገርመኝ ውሸት የማያልቅባቸው መሆናቸው ነውና ውሸት የማይሰለቻቸው መሆናቸው በጣም ሁሉ ግዜ ይገርመኛል ሌላው ምንድነው ህዳሴው ግድብ አካባቢ ጭስ በመታየቱ ቃጠሎ መስሎን ነበር ግን ጭጋግ ወይም ጉም ሆኖ ተገኘ ብሩ ዜና መጻፍ ምን ይባላል እስኪ ወነስ ለማናገር በጣም ሌላው ምንድነው አይ የቃጠሎ ጭስ ሳይሆን ጉም ነው ብለው ስለጻፉ ሚዛናዊና ሀቀኛ ሊባሉ ነው ወይ? እኔ አሁን ይሄ ነው የሚመስለኝ አሁን ምንድነው? ምንም እንኳን አዳዲስ ክስተቶች ናቸው ጭስ እየታየ ነው ጭጋግ ታይቱም እንትነው ቃጠሎ ነው ብለው ከጻፉ በኋላ ነገር ግን ባረጋገጥ ነው እንትን መሰረት ይሄ ቃጠሎ ሳይሆን ወይም በኢትዮጵያ ህዳሴ ግድብ ላይ የታየ ችግር ሳይሆን ጉም ነው አረጋግጠናል ብሎ በመጻፋቸው ሚዛናዊ ጋዜጠኞች ናቸው እንዲባሉ ነው ሀቀኛ ጋዜጠኞች ናቸው እንዲባሉ ነው ይሄን ያመጡ በአጠቃላይ ግብጾች ማለት እንግዲህ ብዙ ጊዜ ሳይው ማለት ነው ሲበሉም ሲጠጡም ሲነሱም ሲሄዱም ሲተኙም ኢትዮጵያ ህዳሴ ግድብ ኢትዮጵያ ህዳሴ ግድብ በማለት ነው እንግዲህ አይ ቲንክ እንደው ቅሸትም የሆነባቸው ነው ይመስለኝ ነው እንደገና በአጠቃላይ ብዙም እንትን ነገር የለውም በጣም የሚያሳዝን ነገር ነው ሙያው ራሱ ያሳዝናል ከዚህ አንጻር አምስተኛውና የመጨረሻው ነጥባችን ከሁለተኛው ዙር ሙሌት በኋላ ኢትዮጵያ አደብ ኢትዮጵያን አደብ ለማስያዝ መወሰድ ያለባቸው 7 ነጥቦች ተብለዋል እነዚህን 7 ነጥቦች ደግሞ እስኪ እንመለከት ይሄ በነገራችን ላይ አነበ ነው የጻፈው የግብጾች ጋዜጣ ነው በጣም ረጅም ነው ጽሁፉ በጣም ግን በጣም ጥሩ ነገር ስለሆነ ማለቴ ያውኛን የሚመለከት ጉዳይ ስለሆነ ይጆ መጥቻለሁ ማለት ነው ራሱ ከሁለተኛው ዙር ሙሌት በኋላ ኢትዮጵያን አደብ ለማስያዝ መወሰድ ያለባቸው 7 አማራጮች ነው የሚለው አሊ አልሐዋሪ የሚባል ሰው ነው ይሄን የጻፈው በጽሁፉን ከመግባቱ በፊት ወደ 6 የሚሆኑ ጥያቄዎችን አንስቶ ነው ለመንደርደሪያነት ወደ ጽሁፉ የሚገባው ምን ይላል የግብጽ የውሃና መስኖ ሚኒስትር ያጣው አዲሱ ህግና የኢትዮጵያ ዳሴ ግድብ ግንኙነት ይኖራቸው ይሆን ይላል ሁለተኛው ደግሞ ኢትዮጵያ ውሃ የመሸጧ ነገር አይቀሬ ነው እኛ ግን አንቀበለውም ሲል ያነሳውን ጥያቄ አለ ሶስተኛው በወታደራዊ ኃይልም ሆነ በዲፕሎማሲያዊ ድርድር ስምምነት ላይ መድረሳችን አይቀሬ ነው ሲሉ ደግሞ ዶክተር አባስ ሽራቄ የተናገሩት ነገር አለ እሱም ተካቷል ለማለት ያህል ነው አራተኛው ወደ ዓለም አቀፍ ፍርድ ቤት መሄድ ብዙም አዋጭ አይደለም ሲሉ ደግሞ አህመድ አልሙፍቲ የተባሉት የሱዳኑ የተደራዳሪ ቡድን ፕሬዝዳንት የተናገሩት ነገር አለ እሱም ተካቷል አምስተኛው ወታደራዊ እርምጃ በፖለቲካ ዲፕሎማሲና ኢኮኖሚካል ታገዘ ዋጋ የለውም ሲሉ ደግሞ አንድ ሻዚሊ የሚባሉ የሰጡት አስተያየት አለ ግብጻዊ ናቸው ስድስተኛው ግብጽ እጅ አትሰጥም የህዝቧን ጥቅም ከማስከበር ወደ ኋላ አትልም ሲሉ ደግሞ አንድ ደርዊሽ የተባሉ ግብጻዊ የተናገሩት ነገር አለ ስለዚህ ይሄ እንግዲህ የነዚህን መነሻ አድርጎ ነው ጽሁፉ ረጅም የሆነበት ምክንያትም ለዚህ ነው እንግዲህ ወደ ጽሁፉ ዝንገባ ባለፈው ወር የጸጥታው ምክር ቤት በኢትዮጵያ ዳሴ ግድብ ዙሪያ ውሳኔ ማሰላለፍ ካለመቻሉ ጋር እንዲሁም ኢትዮጵያም ሁለተኛውን ዙር ሙሌት ጀምር ያለው በማለት ይፋ በማድረጓና የጸጥታው ምክር ቤትም በአፍሪካ ህብረት አማካኝነት በድርድር ፍቱት ከመአለቱ ጋር ተያይዞ ኢትዮጵያ በመደራደሩ በኩል ችግር የለብኝም አስገዳጅ ህግ ግን ፈጽሞ አልፈርምም በማለት ለግብጽና ሱዳን ቁርጡን ነግራለች ይላል ጽሁፉ ከዚህ ጋር በተያያዘ የግብጽ የውሃና መስኖ ሚኒስትር ያባይን ውሃ በሚያባክኑ ያላግባብ በሚጠቀሙ ግብጻውያን ላይ ቅጣት የሚያስወስን ህግ ለግብጽ ፓርላማ አቅርቦ አስጸድቋል ይላል እንግዲህ ነገሮች በዚህ መልክ እየሄዱ ባሉበት በዚህ ወቅት ግብጽ ምንም አይነት እርምጃ ትውሰድ ምን አይነት እርምጃ ትውሰድ ምን ማድረግ አለብን የሚለው ጥያቄ የሁሉም ግብጻውያን ጥያቄ እየሆነ ነው ይላሉ ለግብጻውያን ጥያቄና ስጋት መፍትሄ ለመስጠት ያህል የተለያዩ መፍትሄዎችና እርምጃዎችን መውሰድ ይቻላል ከነዚህ መካከል ይልና እንግዲህ ወደ 7 የሚሆኑ ትርምጃዎችን ወይም አማራጮችን ነው ሊጠቅስ ነው አንደኛው የኢትዮጵያ ህዳሴ ግድቡን ፋይል ወደ ዓለም አቀፍ ፍርድ ቤት መውሰድ የሚል ነው እንግዲህ ይሄ አዲስ ጉዳይ ነው በነገራችን ለዓለም አቀፍ ፍርድ ቤት ከዚህ በፊት ጸጥታው ምክር ቤት ነበር
አሁን ደግሞ ወደ ዓለም አቀፉ ፍርድ ቤት መውሰድ የሚል ሐሳብ ነው እንግዲህ ምንድነው የሚለው ይሄን በተመለከተ በአፍሪካ ጉዳዮች ተመራማሪ የሆኑት በድር ሻፊዒ እንደሚሉት ከሆነ ማንንም ሀገር እንዲህ አይነት ችግሮች ሲገጥሙት መፍትሄ ለማምጣት ዓለም አቀፉ ፍርድ ቤት እንዳማራጭ ይወስዱታል ሆኖም ግን የችግሩ አካል የሆኑት ዲስማሙ ይገባል ማለትም ዓለም አቀፉን ፍርድ ቤት እንዳሸማጋይ በማየት ዲስማሙ ይገባል ይላሉ በድር ሻፊዒ ይህን ሐሳብ ደግሞ አራትዮሽ ድርድሮች አራትዮሽ ድርድርን አልቀበልም ያለች ሀገር ኢትዮጵያ ዓለም አቀፉ ፍርድ ቤትን ተቀበላለች ብሎ ማሰብ ሞኝነት ነው ይላሉ ኢትዮጵያ ከአፍሪካ ህብረት ውጪ ማንንም አትቀበልም ሲሉ በድር ሻፊዒ ያክላሉ ነው የሚለው እንግዲህ እዚህ ላይ እንግዲህ ምላሽ መስጠት የማያስፈልገው ግልጽ ያለ ምላሽ እዚሁ ላይ ተሰጥቷል ማለት ነው ሁለተኛው ጉዳይ ያሉት ደግሞ ምንድነው ከሰባቱ ማለት ነው ከ2015ቱ ስምምነት ራስን ማግለል የሚል ደግሞ አንድ ሐሳብ ይዘው መጥተዋል 2015 ስምምነት እንግዲህ ሁላችንም እንደምናውቀው ለኢትዮጵያ ትልቅ ድል የሰጠ ነው በተለይ ደግሞ የ1929ን የ1959ን የቅኝ ግዛት የሻረ ነው ተብሎ ይባላል እንዲሁም አሁን ዓለም አቀፍ ዕውቅና ያገኘ ነው ጸጥታው ምክር ቤትም ላይም ታላላቅ ሀያላን ሀገሮችም ይህን ጉዳይ አንስተው በተስማማችሁት በ2015ቱ ስምምነታችሁ መሰረት ቁጭ ብሉና ተደራደሩ የሚል ሐሳብም እየመጣ ስለሆነ ዓለም አቀፍ ዕውቅና ያገኘ ነው ስለዚህ ይሄን በተመለከተ ምንድነው እንግዲህ ከ2015ቱ ስምምነት ራስን ማግለል ነው አንደኛው ሐሳብ ከዚህ ችግር ለመውጣት ግብጽ ኢትዮጵያና ሱዳን ከፈረሙት ከ2015ቱ የካርቱም ስምምነት ራስን ማግለል ወይም ራስን ለማግለል ማስፈራራትን ወይም ዛቻ መፈጸምን እንደመፍትሄ ይወሰዱ ሰዎች አሉ ይላል ከ2015ቱ ስምምነት ራስን ማግለል ማለት የኢትዮጵያ ህዳሴ ግድብን ከህጋዊነት መሰረቱ ራቆቱን ማስቀረት ማለት ነው ስለዚህ ጥሩ ምጃ ነው ይላል ይህን የመፍትሄ ሐሳብ ከሚደግፉት ሙራን መካከል ዶክተር አህመድ አልሙፍቲ ናቸው ዶክተር አህመድ ሙፍቲ ማለት የሱዳን የተደራዳሪ ቡድኑ ዋና ሐላፊ ናቸው እንደሳቸው ሐሳብ ከሆነ ይህን ማድረግ ማለት የኢትዮጵያ ህዳሴ ግድብ ራቆቱን ማስቀረት ማለት ነው ይላሉ የሚገርም ነገር ግን እዚህ ላይ ምንድነው የሚለው የግብጽ የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ግን በዚህ ሐሳብ አይስማሙም ግብጽ በራሷ ፍላጎት የፈረመችውን ስምምነት አትክድም ግብጽ የሚጎዳትን ስምምነትም አትፈርምም ብለዋል ያ ማለት ምን ማለት ነው እንግዲህ እኛ ስለማይጎዳን ነው የፈረምነው ስለዚህ የሚጎዳን ነገር አይደለም ብለዋል ነው ያሉት ይሄም እንግዲህ እዛው በዛው ምላሽ የተሰጠበት ስለሆነ ብዙም እንደሄደበት ነገር አይደለም ሌላው ሶስተኛው አማራጭ ያሉት ደግሞ ውሃ የመሸጥ ጉዳይ ነው ኢትዮጵያ ለግብጽ ውሃ ትሸጣለሽ መባሉን በተመለከተ ፍጹም ሐሰት ነው ሲሉ የግብጹ ተደራዳሪ የሆኑት አላ አዝዋሂሪ ተናግረዋል ይላል የኢትዮጵያ ፍላጎትም ይሄ አይደለም በስምምነቱ መሰረት ከሄድን አንዱ በሌላው ላይ ጉዳት ማድረስ የለበትም በሚል ተስማምተዋል ብለዋል አላ አዝዋሂሪ ነው የሚለው ይሄም እንግዲህ እዛው ምላሽ የተሰጠበት ጉዳይ ነው ያለው ማለት ነው ሌላው አራተኛው ጉዳይ ወይም አማራጫቸው ምንድነው ተጨባጩን የመቀበል ፖለቲካ አካሄድ ነው የሚለው እንግዲህ ተጨባጩን የመከተል ፖለቲካ ማለት ከዚህ በፊት በተደጋጋሚ እንዳልነው ኢትዮጵያ ግድቡን ማነው ትሞላና ይሄው ሞልቻለሁ ብላ የምትለው ነገር አለ ሁለተኛው ዝምሉለትም ዘ ሴም ቲንግ ነው የተፈጸመባቸው ግድቡን ግንባታውን በተመለከተም እንደዚሁ ድምጧን አጥፍታ ተሰራ እንዴ ይሄን ያህል ፐርሰንት ደርቷል የምትለው ነገር አለና ይሄን ተጨባጭ ፖለቲካ ተጨባጩ ይሄ ነው ተቀበሉት የሚል ፖለቲካን በተመለከተ ተጨባጩ ይሄ ነው ተቀበሉት የሚለው አካሄድ ኢትዮጵያ የምትከተለው አካሄድ ነው ሆኖም ይህ ተቀባይነት የሌለው ነው የግብጹ ፕሬዝዳንት አብዱል ፈታህ ሲሲ በተደጋጋሚ ያረጋገጡትም ይሄንኑ ነው አንዲት ጠብታ ውሃ እንድትጎልብን አንፈቅድም ነው ያሉት ነው የሚለው እንግዲህ አንዲት ጠብታ እንግዲህ ትጎላለች አትጎልም ይሄ ሌላ ጉዳይ ነው አባይ አሁን እንደሚያሳየን ከሆነ ወንዙ እንግዲህ በማንም ላይ ውሃ እንደማይጎድል እንዲያውም ሊጨምር እንደሚችል የሚያሳዩ ነገሮች ናቸው ያሉ ያሉት ስለዚህ ሌላ አምስተኛው አማራጫቸው ደግሞ ማለቂያ የሌለው ድርድር ነው ሚል ማለቂያ የሌለው ድርድር ውስጥ መግባት አስፈልጊ አይደለም አዎ እና ይሄን በተመለከተ ማለቂያ የሌለው ድርድር ማሰሪያ የሌለው ውይይት አሰልች ነው ስለሆነ በዚህ መንገድ አንቀጠልም ሲሉ አብዱል ፈታህ ሲሲ በተደጋጋሚ ተናግረዋል ነው ሚለው ይሄን የአብዱል ፈታህ ሲሲን ሐሳብ የግብጽ ኦርቶዶክስ ተዋህዶ ቤተክርስቲያን ጳጳስ ዳግማዊ ቴዎድሮስም ያሉት ይሄንኑ ነው ማለቂያ የሌለው ድርድርና ትዕግስት ተቀባይነት የላቸውም ብለዋል ነው ሚለው እንግዲህ ስለዚህ ይሄን በተመለከተ ማን ነው ማለት
ማለቂያ የሌለው ድርድር ውስጥ እንድንገባ ምክንያት የሆነው ማን ነው? እኛ አይደለንም አድማጮቻችን የሚመለሱት ጉዳይ ነው ይሄ። ሌላው ስድስተኛው ጉዳይ ያመጡት ነገር ምንድነው? ወታደራዊ መፍትሄ ነው እንግዲህ ትልቁ ቁልፉ ጉዳይ ይሄ ነው። በነገራችን ላይ ምንድነው የሚለው ኢትዮጵያ ባያዘችው በዚህ አቋማ ዓለም አቀፉ ማህበረሰብ ጣልቃ ይገባል የሚል እምነት አለኝ ያሉት ደግሞ ዶክተር አባስ ሽራቂ ናቸው። ዶክተር አባስ ሽራቂ እንግዲህ ሁላችንም እናውቃቸዋለን በካይሮ ዩኒቨርሲቲ የውሃ ጉዳዮች ኤክስፐርትና ጂኦሎጂስት ናቸው። በኢትዮጵያ ጉዳይ ላይ በጣም በስፋት በመናገር እናውቃቸው ኢትዮጵያን ዝቅ በማድረግ የሚታወቁ ሰው ናቸው። እና ምንድነው የሚሉት እሳቸው ይቀጥሉና ወታደራዊ እርምጃ እንዳማራጭ አሁንም አለ ኢትዮጵያ አሁን ያዘችው ጥቂት ውሃ ስለሆነ ወታደራዊ እርምጃ ከመውሰድ የሚከለክል ነገር የለም። የውሃውን መጠን ለመጨመር ደግሞ ኢትዮጵያ ያላት እድል በሚቀጥለው አመት እንጂ ዘንድሮ ስላልሆነ እድሉ አሁንም አለ ይላሉ ዶክተር አባስ ሽራቂ ማለት ነው። እንግዲህ ዶክተር አባስ ሽራቂ ወታደራዊ መፍትሄ አሁንም መኖር አለበት ብለው ያምናሉ ማለት ነው። ውሃው ያጥለቀልቃቸዋል ሱዳን አደጋ ላይ ተወድቃለች የሚለውን ጉዳይ ብዙም አትስጉ ነው እሳቸው ማለት የፈለጉት። ምንድን ነው ኢትዮጵያ ያዘችው ውሃ ትንሽ ስለሆነ ምናልባት በሚቀጥለው አመት ካልጨመረችበት በስተቀር ኢትዮጵያ ውሃው ትንሽ ስለሆነ ወታደራዊ እርምጃ ቢወሰድበትም ይሄን ያህል ችግር የሚያመጣ አይደለም ነው እንግዲህ ይሄ እሳቸው ሀሳብ ነው። እውነታው ምንድነው እናውቃለን እኛ ይሄ ብዙም ምንነጋገርበት ነገር አይደለም። ሌላው ከዚህ ጋር ተያይዞ ምናልባት ጄፍሪ ፈልትማንም ወደ አካባቢው ወደ ቀጣናው ዳግም ሊመጡ ነው የሚባል ነገር አለ። ምናልባት ከዚህ ጋር የተያያዘ ነገር ሊሆን ስለሚችል መጨረሻ ላይ ሰዓት ካለን ምን መጣበት ጉዳይ ነው የሚሆነው። ሌላው ሰባተኛው አማራጭ ያሉት እንግዲህ ኢትዮጵያን ማንበርከክ ነው። እንግዲህ ኢትዮጵያን እንዴት ነው ማንበርከክ የሚቻለው እናያለን። ምንድነው የሚሉት ኢትዮጵያን በአለም አቀፉ ድርጅቶች ማለትም በጸጥታው ምክር ቤትና በአለም አቀፉ ፍርድ ቤት ማንበርከክ ፈጽሞ አይታሰብም ያሉት ደግሞ በሱዳን የቀድሞው የግብጽ አምባሳደር የነበሩት መሐመድ አሻዚሊ ናቸው ይላል። የጸጥታው ምክር ቤት በሺዎች የሚቆጠሩ ስምምነቶችንና ውሳኔዎችን አስተላልፏል ከዚህ በፊት ግን ፍጻሜው ላይ በተጨባጭ ሲሰራ አይተነው አናውቅም ይሉና የሩሲያና የቻይና ከኢትዮጵያ ጎን መሰለፍ በራሱ ለኢትዮጵያ ትልቅ ኃይል ነው የሆናት ስለዚህ እንደነዚህ ያሉ ነገሮች ባሉበት ሁኔታ ኢትዮጵያን ማንበርከክ አይቻልም ብለዋል አምባሳደር አህመድ አሻዚሊ ነው የሚለው ማለት ነው። እንግዲህ ጽሁፉ ይሄን ነው ይመስል በአጠቃላይ ሰባት አማራጮች ብለው ያመጣቸው ነገሮች እንግዲህ አንዳንዶቹን አብዛኛዎቹን ያው እርስ በርሳቸው ዘው ይጣራሳሉ እንትን ይያሉ ሌላው ደግሞ አንዱ ምሁር ሌላኛውን ምሁር ሐሳብ ሲቃረን ይቻላል አይቻልም በማለት እርስ በርሳቸው ምላሽ ሰጡበት ስለሆነ ብዙ ምን መጣበት ነገር አይደለም። ግን ከዚህ ቅድም አሁን ለመጥቀስ እንደሞከርኩት ጄፍሪ ፈልትማን ደግሞ ወደ ቀጣናው ሊመጡ ነው የሚባል መረጃም አለ። የአሜሪካው ፕሬዝዳንት የምስራቅ አፍሪካ ልዩ መልእክተኛ እና አላማው ምንድነው አሁን የሚመጡበት ሁለት አላማ ይዘው ነው የሚመጡት። አንደኛ የኢትዮጵያ ዳሴ ግድብን በተመለከተ አስቸኳይ ድርድር ይደረግ የሚል እንደው በጣም አስቸኳይ ብለው ነው ያሉት እነሱ ምን ታይቷቸው እንደሆነ አይታወቅም። ሌላው የኢትዮጵያ ውስጥ ጉዳይን በተመለከተ ከትግራይ ጋር በተያያዘም ደግሞ ሊነጋገሩ ይመጣሉ። ከዚህ በፊት መተው ነበር ምን አደረጉ የሚለው ከዚህ በፊት ለ9 ቀን ቆይተዋል። በ9 ቀን ቆይታቸው ኤርትራን ግብጽን ሱዳንን እና ኢትዮጵያን ጎብኝተዋል። ወደ 4 የሚሆኑ ሀገሮችን ጎብኝተዋል። ምን ወሰኑ የሚለው ጉዳይ እናውቀዋለን። በቀጣናው አንዲት ጥይት እንድትተኮስ አንፈልግም ነበር በጊዜው የነበረው አቋማቸው። የኢትዮጵያ ዳሴ ግድብ ጉዳይ በድርድር ይፈታ ነበር ሐሳባቸው። ከዳሴው ግድብ ጋር በተያያዘ ጥሩ አቋም እንደነበራቸው እናውቃለን። ማለት አሜሪካ በዚህ ከዚህ ከውስጥ ጉዳያችን ጋር ነው አሁን ጣልቃ እየገቡ ያስቸገሩን እንጂ ከዚህ ከኢትዮጵያ ዳሴ ግድብ ጋር በተያያዘ ኢቭን ሁለተኛውን ሙሌት ራሱ አትሙሉም አልተባልንም። ኢትዮጵያ ከሞላች በኋላም ደግሞ ጸጥታው ምክር ቤትም ላይ ማንንም የሃያል ሀገር ኢትዮጵያ ለምን ሞላች ብሎ ያነሳም ሰው የለም ሀገርም የለም ምንም ለማውገዝም ለማንሳትም እንትን አይደለም። ስለዚህ ይሄ የሚያሳየው ምንድነው ከግድባችን ጋር በተያያዘ ያለው አቋም እስካሁን ዓለም አቀፉ ማህበረሰብ ያለው አቋም ጥሩ አቋም መሆኑን የሚያሳየ ነው። ግን ጥንቃቄ መደረግ ያለባቸው ነገሮች አሉ። ጄፍሪ ፈልትመን ወደ አካባቢው ሲመጡ ዳግም የሚመጡበት ምክንያት ለምንድነው? ከኢትዮጵያ ዳሴ ግድብ ጋር በተያያዘ ድርድሩ ጥሩ ነው፣ ግን ሌላ የፖለቲካ ሽፍት እንዳይኖረው መጠንቀቅ ያስፈልጋል። መደራደራችን አሁንም እየተደራደርን ነው፣ ምንም ችግር የለውም። ግን ከዚህ ከትግራይ ጉዳይ ጋር በተያያዘ በጣም ከባድ ጥንቃቄ ግን መደረግ ያለበት ነው ይመስለኝ። አንደኛ ይሄ አሸባሪ ህወሓት በተባበረ ክንድ እየተደቆሰና እየተመታ ባለበት ሰዓት ላይ አሁን ከወደ አሜሪካ ከወደ ምዕራባውያን ሉካን ቡድን መምጣት ማለት
ምን ማለት ነው? እነሱ ለማዳን ነው ወይ ለነሱ መከታ ለመሆን ነው ወይ ወደዚህ የሚመጡት? ሊሞት ዳርዳር ያለ ወይም ሞት አፋፍ ላይ ያለን አሸባሪ ቡድን እንደገና ሌላ ህይወት እንዲዘራበት ለማድረግ ነው ወይ ወደዚህ የሚመጡት? ስለዚህ ይሄንን ያው ከኔ በለጠ እንግዲህ የሚመለከታቸው እንትኖች ሰዎች ወይም የሚመለከታቸው አካላት ትኩረት ሰጥተው እየሰሩበት መሆኑ ይገባኛል። ግን እኛም ደግሞ ቢያንስ አንዳንድ ሀሳቦች ለመስጠት ያነው ለመደራደሪያነት ያቀዳቸው ነገሮች በሙሉ እንግዲህ ህወሓት ለመደራደሪያነት ይሁንኛል ብሎ አስቦ ሲንቀሳቀስባቸው የነበሩ ከተሞች በሙሉ አሁን እየተመለሱ ያለበት ሁኔታ ነው ያለው። ትናንት በሰማነው መሰረት እንግዲህ ጋይንት አካባቢ የተፈጠረው ነገር በጣም ጥሩ ድል ነው የተፈጠረው። ከዚህ በኋላ አይ ቲንክ እንደው መልሶ የሚያገግምበት ሁኔታም ያለም አይመስለኝም። ስለዚህ ይሄ የሆነበት ባለበት ሁኔታ ላይ ጀፍሪ ፈልትመን ወደ ቀጣናው ያውም ለ9 ቀን ነው ይመጣሉ የተባለው። ምንድነው የሚሰሩት? በምን ጉዳይ ነው የሚያደራድሩን? ለማን ጥቅም ለማን እንትም ለመጡት የሚለው ነገር በደም መታየት ያለበት ነው ይመስለኝ። ኢትዮጵያ ከዚህ በኋላ ወደ ፊት እንጂ ወደ ኋላ ማለት ያለባትም አይመስለኝም። ይሄንን አስተያየት ለመስጠት ይሃል ነው ያለው። መልካም መርጅ ጋር ገን እና መሰግናለን። የተወደዳችሁና የተከበራችሁ አድማጮቻችን የዛሬው የአረብ መገናኛ ብዙሃን በህትመት ውጤቶቻቸው በመጽሔትና ጋዜጦቻቸው ምናሉ የሚለው ጉዳይ ይህንን ይመስል ነበር። ወደ 5 የሚደርሱ ነጥቦች አንስተናል። ቀጣዮች ጉዳዮችም እንግዲህ ነገም ከአባይ ጓዳ በሚኖራችሁ ቆይታ ዑመር የምታነሷቸው ጉዳዮች ይኖራሉ። በተከታታይነት እንግዲህ አዋሽ ኤፍኤም ሁኔታዎችን እየተከታተለ እንደዚህ አይነት ወቅታዊ መረጃዎችን ከዛው ከዋና መንጮ ከቋንቋው በቀጥታ ወደ አማርኛ መልሶ ማድረሱን ይቀጥላል። ሁላችንም ለአንድነታችን መቆም ይገባናል። ኢትዮጵያ እንግዲህ ዓለም ሁሉም የሄደችበት ያለችው የውን መንገድ የወደደ አይመስልምና እኛ ደግሞ ምን ሄድበት መንገድኛ መምረጥና መውደድ እንደዚሁም ደግሞ ለመንገዳችንም ስኬት መትጋት ያለብን መሆኑን መናገር እንወዳለን። ያለዋዛን ነውና ዑመር መኮንን አብረናችሁ ቆይታ አድርገናል። ሰላም።